ነጻ የመውጣት የትንቢትና የፈውስ ዘመቻ እሁድ ታህሳስ 4 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ ታህሳስ 6 ሙሉ ቀን ማንንም ያላየው እናንተና እግዚአብሔር ብቻ የምታውቁት ጥያቄ በትንቢት መንፈስ ይገለጣል። ለታመሙት ፈውስ ይሆናል። ለብዙዎች ከአጋንንት ስራት ነጻ መውጣት ይሆናል። በእነዚህ ቀናቶች እግዚአብሔር አምላክ ድንቅና ታምራትን ያደርጋል። እንዳትቀሩ። ሰይጣን አንተ ውስጥ አለ ማለት ብዙ ጥያቄና ችግር ሐኪም ላብራቶሪ የማያየው ችግር አንተ ውስጥ አለ ማለት ልባቸው ላይ የተቀመጠ የዚህ በሽታ ኃይል አሁን በእግዚአብሔር ክብር ፓራላይዝ አርጋለሁ። ፈጥነህ ከላያቸው ላይ ውጣላቸው። አሁን ግሩላይ ተቀምጣ ጉልበትም አይምሮ ላይ አህ ኦኬ ዘንዶ ነው አህ የለረ ደረሰ ያብለክ ያለ አቃጠለች እንዳለው ያቃጠለኛል ዘጠና አገኘሁት አቃጠልከኝ አሃ አሰቃያት አስለቀስኳ ልክ ሰዓት አዳነች አለኝ። በትክክል እውነት ራይት ነው። አሁን እዚህ ቆሜ ከአዳነች ላይ ሶስት አጋንንቶች ከላይዋ ላይ የእግዚአብሔር መንፈስ በሰይፍ ሲቆርጣቸዋል። ሃሌሉያ። ባለቤቴ ከ20 ዓመት በላይ ነው አስም አለበት። ለ16 ዓመት በላይ ደግሞ ይሄ የሚሸተተውን ኦክሲጅን እየገዛን ነው የሚጠቀመው። ሶስት ቀን ነው ገዝተን ለሱ እንዲተነፍስ የምንረዳው። እዚህ ጋር ግን የእግዚአብሔር ባሪያ መጥቶ ነካካን ጸለየልን። ከዛን ወደ ቤታችን ገባን። ከገባን ጊዜ ጀምሮ አሁን 7ኛ ወር ነው። መድኃኒት አንገዛም፣ ሆስፒታል አንሄድም። ምንድነው ሐኪም የሚለው? የዲስክ መንሸራተት ነው የሚለው። እኔ የሚያመኝ ከዚህ ከወገቤ በላይ ነው። እስኪ ይጥለኛል ሁሉ ማለት ነው። ያለ መድኃኒት እንቅልፍ የለም። ሐኪም ካለ እዚህ ውስጥ ማየት ይችላል። እኔ እንን ካልወሰድኩ መተኛት አልችልም። 17 ዓመት ነው ይሄ በሽታ ያለው። ይህንም በሽታ ይዤ እኔ ያልዞርኩበት ቦታ የለም። እንዲህ ሚዲያ እያለው የእግዚአብሔር ሰው ይናገር ነበረ ስለ 400 ብር መዝራት ማለት ነው። ልክ ያንን ነገር ስሰማ በቃ አሁን የመጨረሻ ጊዜ ነው ያልኩት። ይህን ነገር የለኝም። ስለ እውነት በእግዚአብሔር ፊት ነው የምናገረው። ባንክ ቡኬ ላይ 422 ብር ነው ያለኝ። እና ልክ እሱ ሲናገር ወዲያው ያችን 400 ብር ሄጄ ንግድ ባንክ አስገባ። አሁን ያስምጠኛል፣ ቁርጠት ነገር አለ። ይሄ ነበር ከውስጤ ይወጣ የነበረው። ለሶስት ቀን ይሄ በተከታታይ ወጣ ማለት። ከዛ በኋላ ምንም አይነት ህመም የለም፣ ምንም አይነት ስቃይ የለም። ጥሩ እንቅልፍ ተኛለሁ። ከዛን ቀን በኋላ ለጌታ ክብር አጨብጭቡ። ኢየሱስ ክርስቶስ ጌታ ነው። በእነዚህ ቀናቶች እግዚአብሔር አምላክ ድንቅና ታምራትን ያደርጋል። እንዳትቀሩ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።